ሰላም ጤና ይስጥልን ውድ የእናት ቴክስቾ ቤተሰቦች በያላችሁበት ሰላም ብያለሁ። ዛሬ ላሳያችሁ የመጣሁት ምንድነው የፎቶ ባክግራውንዶችን እንዴት ሪሙቭ ወይም ደግሞ ኢሬዝ እናደርጋለን የሚለውን በስልካችንም ሊሆን ይችላል በላፕቶፓችንም ሊሆን ይችላል እንዲሁም ዴስክቶፓችንም ሊሆን ይችላል ማለት ነው። ይሄንን እንዴት እናደርጋለን without ፎቶሾፕ ከፎቶሾፕ ውጭ እንዴት እነዚህን ባክግራውንዶች ካት ማድረግ እንችላለን ወይም ማስወገድ እንችላለን የሚለውን ይጅላችሁ መጥቻለሁ ማለት ነው። ስለዚህ እነዚህን ለማድረግ 6 ምርጥ ዌብሳይቶችን ተጠቅማቸዋለሁ። ከነዚህም ውስጥ አንደኛው አሁን እዚህ ጋር መጀመሪያ እኔ ያቀረብኳቸው ፎቶዎች አሉ የመረጥኳቸው ሴሌክት አድርጌ ያወጣኋቸው ፎቶዎች አሉ። ከዛ ፎቶሾፕን ከፍቻለሁ። ስለዚህ ቀጥታ ያመጣሁኝ ባክግራውንዳቸውን እያስወገድኩ እንዴት ቆንጆ በሆነ ሜትድ እንደማሳያችሁ ይሄንን በጥሞና ተከታተሉኝ። መጀመሪያ ላይ አንደኛ ይህ ፎቶ አለኝ፣ ሁለተኛ ይሄ ፎቶ አለኝ፣ ሶስተኛ ይህ ፎቶ አለኝ፣ አራተኛ ይሄ አለ፣ አምስተኛ ይሄ ፎቶዎች አሉ። እነዚህን ሴሌክት አድርጌ መርጫለሁ። ስለዚህ እንዴት ባክግራውንዳቸውን ኢሬዝ እንደምናደርግ አሳያችኋለሁ። ለምሳሌ አሁን እዚህ ጋር የዚህ ልጅ ጸጉር እየተበታተነ ነው። ይሄንን ለመቁረጥ በጣም ይከብዳል። ስለዚህ እንዴት ካት እንደምናደርገው በአንድ ክሊክ ማለት ነው ኢን ዋን ክሊክ እንዴት ባክግራውንዱን ኢሬዝ እንደምናደርገው አሳያችኋለሁ ማለት ነው። ስለዚህ ከዚህ እወጣና ስለዚህ እነዚህን 6 ዌብሳይቶች አንድ ባንድ እናያለን። አንደኛ pickwish.com ይላል ይሄ ነው። ስለዚህ ይሄንን ቀጥታ እኔ ከፍትና ኒው ታብ ከከፈትኩ በኋላ ምን አደርጋለሁ pickwish.com እልና .com እልና ኢንተር አለዋለሁ። ኢንተር ስለው ቀጥታ ልክ እንደዚህ ይመጣልኛል ማለት ነው። አሁን pickwish.com ብለን ይሄንን ሰርች ስናደርገው ቀጥታ ልክ እንደዚህ ይመጣልናል። ይሄንን በመታደርጉበት ሰዓት ምን ታደርጋላችሁ? ከነዚህ ውስጥ የት ጋር ትሄዳላችሁ? API ሰርቪስ የሚለው ውስጥ ቀጥታ እዚህ ጋር ምን የሚላል ባክግራውንድ ሪሙቫል API የሚለውን ክሊክ ታደርጋላችሁ። ክሊክ በመታደርጉበት ታይም ልክ እንደዚህ ይከፈትላችኋል። አሁን እዚህ ጋር ይታያችኋል። ከታች እዚህ ጋር አፕሎድ ይላችኋል። አፕሎድ እለዋለሁ። አፕሎድ ስለው ቀጥታ ልክ እንደዚህ ከፈተልኝ። ይሄንን እዚህ ጋር ውስጥ ነው ያለ BG የሚለው ፎልደር ውስጥ ስለሆነ ይሄንን ከፍቷለሁ። ከዛ ምን አደርጋለሁ? ይሄንን ክሊክ አደርግለታለሁ። ከዛ ኦፕን እለዋለሁ። ኦፕን ልክ ሎድ እያደረገ ነው እዚህ ጋር እንደምታዩት። ስለዚህ አሁን አፕሎድ አድርጎ ጨርሶልናል። ስለዚህ አሁን ይሄንን ምን አደረገልን ማለት ነው? ባክግራውንድ በአንድ ጊዜ ልክ እንደዚህ የነበረውን ባክግራውንድ ልክ ይሄንን የመሰለውን ባክግራውንድ ሙሉ ለሙሉ እንደዚህ አድርጎ ጨርሶልናል ማለት ነው። በሚገርም ሁኔታ ማለት ነው። አያችሁት? ልክ እንደዚህ ጨርሶልናል። ልክ እንደዚህ ካደረግን በኋላ ይሄንን ለምን ፈልገው ፐርፐዝ ለማዋል ቀጥታ ምን እናደርጋለን? ዳውንሎድ እለዋለሁ ማለት ነው። ይሄንን ዳውንሎድ እለዋለሁ። ስለዚህ ይሄነት እዚህ ጋር ዳውንሎድ አድርጎልኛል። ይሄውነት እዚህ ጋር ከዛ ይሄንን እዚህ ጋር ክሊክ አደርግና ሾው ኢን ፎልደር እለዋለሁ። በምልበት ሰዓት ቀጥታ እዚህ ጋር መጥቶልኛል። ይሄንን ፎቶሾፕ ላይ ቀጥታ አመጣዋለሁ፣ ሾፕ ወስደዋለሁ። ከዛ እዚህ ጋር ምን አደርጋለሁ? ፎቶውን እለቀዋለሁ ማለት ነው። በመለቀበት ሰዓት ልክ እንደዚህ ሆኖ ይቀመጥልኛል ማለት ነው።
ይሄንን ሪሳይዝ ማድረግ እችላለሁ መጨመር መቀነስ እችላለሁ ማለት ነው አሁን ይሄንን እንደዚህ ከፈለኩኝ ልክ እዚህ ጋር እንድቀመጥልኝ ከፈለኩ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው ይሄንን እኔ አልፈልገውም ከዚህ አጠፋዋለሁ ማለት ነው ከዛ ሁለተኛው ምንድነው ሁለተኛው fococlipping.com ይባላል ይሄ ነው ሁለት እዚህ ጋር fococlipping ለውና ping.com ትሉና ኢንተር ትሉታላችሁ እዚህ ጋር እንደዚህ ስናደርገው ቀጥታ ልክ እንደዚህ ይመጣልናል ልክ እንደዚህ ሆኖ ይመጣልናል ዌብሳይቱ ይከፈታል ከተከፈተልን በኋላ እዚህ ጋር ምን ያሳየናል ድረግ ፋይል ኦር ደግሞ አፕሎድ ፋይል ይላችኋል ስለዚህ ድረግ ማድረግ ከፈለጋችሁ ድረግ ታረጋላችሁ አፕሎድ ማድረግ ከፈለጋችሁ ደግሞ አፕሎድ ኢሜጁን አፕሎድ ማድረግ ትችላላችሁ ስለዚህ በሁለት ሜካኒዝም ምን ማድረግ ትችላላችሁ ወይ ድረግ ማድረግ ትችላላችሁ ወይም ደግሞ አፕሎድ ማድረግ ትችላላችሁ እኔ ምን አደርጋለሁ ቀጥታ ይሄንን እዚህ ጋር አመጣዋለሁ ከዚህ ውስጥ ያለውን ፎቶውን ቀጥታ ይሄንን ድረግ አድርግና አስቀምጣለሁ ማለት ነው ይሁንነት አሁን እዚህ ጋር ኢምፖርቲንግ ዘ ኢሜጅ ያለኝ ነው ሎድ ያደረገ ነው ትንሽ ተጣብቆታላችሁ ይሁንነት እዚህ ጋር ጀነሬቲንግ ያለ ነው ይሁንነት በአንድ ጊዜ ምን አደረገልኝ ማለት ነው ባክግራውንዱን ልክ እንደዚህ የነበረውን ወደዚህ ቀይሮልኛል ማለት ነው ይሄንን ቀጥታ ምን ማድረግ እችላለሁ ባክግራውንዱን መቀየር ከፈለኩ እዚህ ጋር ይሁንነት እንደዚህ ማድረግ እችላለሁ ይሄንን መጠቀም እችላለሁ ወይም እንደዚህ ልክ እንደዚህ ያደረጋችሁ መቀየር ትችላላችሁ ማለት ነው ይሁንነት ልክ እንደዚህ መጠቀም ትችላላችሁ ወይም ደግሞ ለምትፈልጉት ፐርፐዝ ከፈለጋችሁት ልክ እንደዚህ ትራንስፓረንት እንደሆነ ቀጥታ ወስዳችሁ ወደ ፎቶሾፕ ቅድም እንዳሳየዋችሁ ሁሉ ቀጥታ ከታችሁ መጠቀም ትችላላችሁ ካለዛ ደግሞ ምንድን ማድረግ ትችላላችሁ ክሮፕ ማድረግ ትችላላችሁ ወይም ሻዶው አሁን ይሄ ሻዶው ልጠቀምበት ካልኩኝ ይሄንን ሻዶውን አበራውና አክቲቭ አደርግና አሁን አያችሁት ልክ እዚህ ጋር ፎቶ እዚህ ጋር የተነሳ እንዲመስል ማድረግ ማለት ነው እዚህ ጋር ባክግራውንድ ላደርግና እዚህ ጋር ቀይ አድርጌ አያችሁት ይሄ ምን ሆነ ማለት ነው ከዚህ ጋር የተነሳ እንዲመስል ለማድረግ ማለት ነው ስለዚህ እንደዚህ ያደረጋችሁ መጠቀም ትችላላችሁ እዚህ ጋር በጣም ብዙ ከለሮች አሉ ከነዚህ ውስጥ መጠቀም ትችላላችሁ እናንተ የተመቻችሁ ማለት ነው እኔ ለምሳሌ ይሄን ከፈለኩ ይሄንን ማድረግ ከፈለኩኝ ልክ እንደዚህ የቀያየራችሁ እናንተ በሚመቻችሁ ከለር መጠቀም ትችላላችሁ ወይም ትራንስፓረንት እንደሆነ ቀጥታ የምትፈልጉት ፐርፐዝ ላይ ወስዳችሁ ማዋል ለምሳሌ ዩቲዩብ ተምብኔል ለማዘጋጀት ከፈለጋችሁ እዛ ጋር ወስዳችሁ ፎቶሾፕ ላይ ማስቀመጥ ወይም ደግሞ ከዚህ በፊት ያሳየዋችሁ ቪዲዮ ላይ ወስዳችሁ እንዴት መጠቀም እንደምትችሉ ይሁንነት ማለት ነው እዚህ እንደሆነ ምን ታደርጋላችሁ ዳውንሎድ ትሉታላችሁ ማለት ነው ይሄ እንደዚህ እንደሆነ ምን እናደርጋለን ዳውንሎድ እንለዋለን ማለት ነው ዳውንሎድ ስንለው ሴሌክት ዳውንሎድ ፎርማቱ በምን አይነት ይሆንላችሁ ይላችኋል ስለዚህ jpg ወይስ ደግሞ png ፎርማት እንዲሆንላችሁ ነው የፈለጋችሁ ይላችኋል ስለዚህ እናንተ በመፈልጉት ፎርማት ማስቀመጥ ይችላልላችሁ እኔ png ብያለሁ ዳውንሎድ እለዋለሁ ዳውንሎድ ስለው ቀጥታ ምን ያደርግልኛል ልክ ሰክሰስፉሊ ዳውንሎድ ይለኛል ይሄንን አጠፋዋለሁ ከዛ እዚህ ጋር ላይ ምን አደርጋለሁ ሾው ኢን ፎልደር እለዋለሁ ማለት ነው ሾው ኢን ፎልደር እለውና ያለበትን ሎኬሽን ያሳየኛል እንደዚህ ድረግ አደርግና አምጥቼ አስቀምጫለሁ ማለት ነው እዚህ ጋር ቀጥታ እንደዚህ ያደርገ ይሄን መጠቀም ይችላልው ማለት ነው ይሁንነት እዚህ ጋር እንደዚህ አደርጋችሁ መጠቀም ትችላላችሁ ማለት ነው እኔ አሁን ይሄን ስለማልፈልግ ካንስል ብዬ ወጣለሁ ማለት ነው ሄድ ወደ ሶስተኛው ስንሄድ ኢን pixo.com ይባላል ማለት ነው ይሄንን እንዴት ነው የምንሰራው አልታያችሁ ካለ እዚህ ጋር ዙም ላድርግላችሁ
እዩነት እዚህ ጋር inpixio.com ይላል ማለት ነው። ይሄንን ቀጥታ እኔ ሚኒማይዝ ላድርገው። ቀጥታ ይሄንን ምን ታደርጋላችሁ ኢንተር ትሉታላችሁ ማለት ነው። ኢንተር ስትሉት ቀጥታ ልክ እንደዚህ ይመጣላችኋል ማለት ነው። እዩነት ይሄ እንደዚህ ከሆነላችሁ በኋላ ወደ ታች ተወርዱና ኦንላይን ቱልስ ምን ይላል ፕሮዳክትስ ይላል ሞባይል አፕስ ይላል አወር ካምፓኒ ይላል። እዚህ ጋር ኦንላይን ቱልስ የሚለው ውስጥ ምን ታደርጋላችሁ ሪሙቭ ባክግራውንድ የሚለውን ክሊክ ታደርጋላችሁ። ሪሙቭ ባክግራውንድ የሚለውን ክሊክ ካደረጋችሁ በኋላ ልክ ይሄም እንደሌሎቹ አንደኛ ድረግ በማድረግ ሁለተኛ ደግሞ የምትፈልጉትን ፎቶ ምን በማድረግ ቹዝ አድርጋችሁ ቀጥታ በማምጣት ማለት ነው። ይሄንን ምን አደርጋለሁ ይሄንን ወደዚህ ሳብል አድርገው ከዛ ይሄንን ወደዚህ አምጥቼ ምን አደርጋለሁ ድረግ አድርጌ ያስቀምጣለሁ ማለት ነው። ድረግ አድርጌ ሳስቀምጣው እዩነት በአንድ ጊዜ ምን አደረገልኝ ማለት ነው ባክግራውንዱን ሪሙቭ አደረገልኝ ማለት ነው። ይሄንን ፕላስ ምልክቱን በማድረግ እዩነት መጨመር ሳይዙን ጨምራችሁ ማየት ትችላላችሁ። እዩ አሁን እዚህ ጋር ምን አደረግን እዚህ ጋር የተለያዩ ባክግራውንዶች መጠቀም እንችላለን። ይሄን ከፈለኩ ልክ እንደዚህ ይሄን ክሊክ በማድረግበት ሰዓት ባክግራውንዱ ይቀየራል። ይሄንን ከፈለኩ ልክ እንደዚህ ይቀየርልኛል ማለት ነው። ይሄንን ከፈለኩ እንደዚህ የራሳችሁን ፎቶም ልክ እንደዚህ እንትን ያላችሁ ባክግራውንዱን እየከላችሁ ይሄንን መጠቀም ትችላላችሁ ማለት ነው። ልክ እንደዚህ የቀያየራችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እኔ አሁን የምፈልገው ምን እንዲሆንልኝ ነው ይሄንን እንዳልወስጄ ፎቶሾፕ ላይ ለመጠቀም ነው። ይሄንን ምን አደርጋለሁ ይሄን ጨርሻለሁ ሴቭ ዮር ፎቶስ ይላልው። ስለዚህ ዳውንሎድ አደርገዋለሁ ማለት ነው። ይሄንን ሴቭ አድርጌ ከጨረስኩ በኋላ ቀጥታ ምን አደርጋለሁ ሾው ኢን ፎልደር እለዋለሁ። ስለዚህ ይሄንን ምን አደርጋለሁ ድረግ አደርግና ፎቶሾፕ ላይ አስቀምጠዋለሁ ማለት ነው። እዩነት በቃ እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። pixlr.com ከዚህ በፊት በሌላ ቪዲዮ አሳይቻለሁ። ይሄንን ሙሉ እንዴት የዩቲዩብ ተምኔል እንዴት እንደምትሰሩበትም ስላሳያችሁ ይሄ ሌላኛው ፐርፐዙ ደግሞ ለባክግራውንድ ማጥፊያ ማለት ነው። ሪሙቭ ባክግራውንድ ማድረግ ትችላላችሁ ማለት ነው እዚህ ጋር በመግባት ማለት ነው። ይሄንን ከላይ ከቀኝ በኩል ከላይ አይ ምልክቷን በመንካት ከዚህ በፊት የሰራሁት ቪዲዮ አለ እሱ ጋር ገብታችሁ እዚህ ቪዲዮ ላይ ቀጥታ ይጋ ምን አደርጋለሁ pixlr.com ብላችሁ ትጽፋላችሁ። ይሄን ዙም አድርጌ ላሳያችሁ። pixlr.com ብላችሁ ቀጥታ ምን ታደርጋላችሁ ዩቲዩብ እንትን ላይ አዲስ ታብ ላይ ኢንተር ትሉታላችሁ ማለት ነው። ኢንተር ስትሉት ቀጥታ ልክ እንደዚህ ይመጣል። ሳይዙን ልቀንሰው። ልክ እንደዚህ ሆኖላችሁ ነው የሚመጣ እናንተ ጋር። ይሄ በሚመጣላችሁ ጊዜ እዚህ ጋር ትላንትና እንዴት መስራት እንዳለባችሁ የዩቲዩብ ተምኔል እንዴት እንደምትሰሩ አሳይቻችኋለሁ። አሁን ግን ዛሬ ላሳያችሁ የፈለጉትኝ እንዴት ባክግራውንዱን ሪሙቭ ማድረግ እንደምንችል ነው። ስለዚህ እዚህ ጋር ምን አደርጋለሁ ሪሙቭ ባክግራውንድ የሚለውን ክሊክ አደርጋለሁ። ከዚህ ከታች ላይ ሪሙቭ ባክግራውንድ ስለው ቀጥታ ልክ እንደዚህ ሆኖ ይመጣልኛል። ይሄንን በሚመጣልኝ ጊዜ ምን አደርጋለሁ ኦፕን ኢሜጅ የሚለውን ነካለሁ ማለት ነው። ኦፕን ኢሜጅ በምልበት ሰዓት ቀጥታ ምን ያደርግልኛል ፋይሉን ሴሌክት ያደርግልኛል ማለት ነው። ስለዚህ ይሄንን ምን አደርጋለሁ ይሄንን ሴሌክት አደርግለትና
ኦኬ ለዋለሁ ማለት ነው። ልክ ፊልተር አድርጎ ባንድ ጊዜ ጨረሰ ይሄንን ፎቶ። ስለዚህ ይሄንን ስትፈልጉ ምን ማድረግ ትችላላችሁ? ዳውንሎድ ትሉታላችሁ። ይሄንን መጨረሻ ላይ ዳውንሎድ አደረኩት ማለት ነው። የዚህ ፎቶ መጀመሪያ ልክ እንደዚህ ነበረ። አሁን ላይ ግን ልክ ይሄንን የሚመስል ሆኗል ማለት ነው። ልክ ይሄንን የሚመስል ሆኗል። ይሄንን ምን አደረግና ዳውንሎድ አድርገናል። ሾው ኢን ፎልደር ለዋለሁ። ቀጥታ ያለበትን ሴሌክት ያደርግልኛል። ይሄንን ምን አደርጋለሁ? ድረግ አደርጋለሁ ማለት ነው። ድረግ አድርግና እዚህ ጋር ፎቶሾፕ ላይ ቀጥታ አስቀምጠዋለሁ ማለት ነው። ሳይዙን መጨመር መቀነስ ትችላላችሁ። እንደዚህ ያደረጋችሁ ለዩቲዩብ ተምኔላችሁ ወይም ደግሞ ለፎቶሾፕ የምትጠቀሙ ካላችሁ ይሄንን ሙሉ ለሙሉ ለፎቶ ቤቶችም መጠቀም ትችላላችሁ ማለት ነው። ይሄንን አጠፋውን። ሌላ ስንተኛው እኛ ላይ ምንድነው አውቶ ክሊፒንግ የሚል .com ሚለው ውስጥ እንገባለን። አምስተኛ ላይ ምንድነው አውቶ ክሊፒንግ .com ብላችሁ ታይፕ አድርጋችሁ ከዛ ኢንተር ትሉታላችሁ። ኢንተር ስትሉት ቀጥታ ልክ እንደዚህ ይሄንን የመሰለ ኢንተርፌስ ይመጣል። ከዛ ምን ታደርጋላችሁ? አፕሎድ ትሉታላችሁ። ይጋ መጣችሁ ድረግ ወይም ደግሞ ከዚህ ብሮዝ ብላችሁ ቀጥታ መሄድ ትችላላችሁ ማለት ነው። ስለዚህ ለምሳሌ እኔ ብሮዝ እለዋለሁ። ብሮዝ ለውና ቀጥታ ወዴት ሄዳለሁ? ዴስክቶፕ ላይ ሄዳለሁ። ዴስክቶፕ ከዛ ይሄን አደርግና ይሄንን ሴሌክት አድርጌ ኦፕን እለዋለሁ። Enat እዚህ ጋር ይሄ ነበር ፎቶ። ከዛ እንዴት አያችሁ Enat ሙሉ ለሙሉ እንዴት እንደሚያወጣው። ይሄን እንደዚህ ካደረጋችሁ በኋላ ምን ታደርጋላችሁ? እዚህ ጋር ዳውንሎድ ትሉታላችሁ ማለት ነው። ይሄንን ዳውንሎድ ትሉታላችሁ። ዳውንሎድ አደረገልን እዚህ ጋር ሾው ኢን ፎልደር ብላችሁ ከፎን ያለበትን ሎኬሽን ታመጣላችሁ። እዚህ ጋር ፎቶሾፕ ላይ ታስቀምጣላችሁ ማለት ነው። ይሄንን ልክ እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ስድስተኛ ምንድነው? ስድስተኛ ላይ remove.bg ወይም ደግሞ remove.ai ብላችሁ ሰርች ታይፕ አድርጉ። የምትፈልጉት ብራውዘር ላይ በመግባት ይሄንን ላጥፋው። remove.bg ኢንተር እለዋለሁ። ቀጥታ ታይፕ አድርጌ ኢንተር ስለው ልክ እንደዚህ ይመጣላችኋል። ይሄ በሚመጣላችሁ ጊዜ ምን ታደርጋላችሁ? የምትፈልጉትን ስልክም ከሆነ ስልካችሁን ምን ታደርጋላችሁ? አፕሎድ ኢሜጅ ትሉታላችሁ። አፕሎድ ኢሜጅ ስትሉት ኢሜጁን ያስመርጣችኋል። ከዛ እዚህ ጋር ምን ታደርጋላችሁ? ይሄንን ለምሳሌ እኔ አንድ ፎቶ እዚህ ጋር ላይ ይሄንን ኦፕን እለዋለሁ ማለት ነው። ስለዚህ ኦፕን ስለው ልክ እንደዚህ አፕሎዲንግ እያለ ነው እዚህ ጋር። ከዛ Enat አንድ ጊዜ ጨረሰ። Enat ዳውንሎድ እለዋለሁ ማለት ነው ይሄንን። ከዛ የምፈልገው ቦታ ላይ ቀጥታ ምን አደርጋለሁ? ድረግ አደርገዋለሁ። Enat ይሄንን እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ስለዚህ የዛሬው ላሳያችሁ የመጣሁት ይህንን ይመስላል። በቀጣይ በሌላ ቪዲዮስ ከምንገናኝ ሰላማችሁ ይብዛ። ባይ ባይ።